እንኳን ወደ ገብረሄር ዩቲዩብ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ኮሜንት እንዳይረሳ። አዳዲስ ቪዲዮዎችን ስለቀር ኖቲፊኬሽን እንዲደርሳችሁ ለቻናሉ አዲስ ሆናችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑ ይያልኩኝ። እንዲሁም ይህ ቪዲዮ ደግሞ ቫይራል እንዲወጣ ላይክ፣ ኮሜንት፣ ሼር እንድታደርጉ ይያልኩኝ። ቀጥታ ዘሩ አዳስኩላችሁ ቪዲዮ ማለፍ ይሆናል። እንግዲህ ዛሬ ላይ ዶክስ ኮሚኒቲ ቀን እንዲያራዘመ ተናግሯል ማለት ነው። ከ21 ወደ 23 ከ23 ደግሞ ወደ 26 አራዝሞታል። ይህም በጣም ያናድዳል። ሁላችንም በጉጉት እየጠበቅነው ነበር። ነገር ግን ዛሬ ላይ ደግሞ አራዝሟል ማለት ነው። ይህም እንግዲህ እስካም እስከሚመስል ደረጃ ደርሷል ማለት ነው። እንግዲህ ሌላው የምናየው ዝጋ ሶስት ኤክስቻንጆች ሰጣገባ ውስጥ ገብተዋል። ባይናንስ፣ ባይቢት እና ኦኬኤክስ ሰጣገባ ውስጥ እኔ ላይ ነው ዊዝድሮ የሚደረገው እኔ ላይ ነው እንዴት ነው የሚለውን እነሱም ላይ ለምን እንደዚህ አሉን የሚለውን እንደምናይ ይሆናል። እንደምትመለከቱት የመጀመሪያው እንግዲህ ከቀኑ ስንጀምር እንደምትመለ ኦቨር 8 ሚሊዮን ቬሪፋይ ዩዘርስ ሀብ ሪኩዌስት ዳይሬክት ዲፖዚት ኦፍ ዜር ዶክስ ቱ ዘ ኤክስቻንጅ ኤንድ ቴሌግራም ዋሌት ኦልሬዲ ይላል። እንደምንመለከቱ 8 ሚሊዮን የሚሆኑት እንግዲህ ሪኩዌስት ጠይቀዋል ማለት ነው። As the new claim option has just arrived, he bemantatu we understand some of you are in the mitchanaku naqal if they will have enough time ngidi he enough time wem demo tachamari gizi yasfelgal bilen we decide to move the token generation event date once again lemecheresha gize ይሄንን ወደ 26 አራዝመዋል። ከዚህ በኋላ ካራዘሙ ግን እስካም ሊሆን ይችላል ተብሎ ይገመታል ማለት ነው እንደምትመለከቱት። ስለዚህ በዚህ መልኩ አራዝመዋል ማለት ነው። ወደ 26 አዙረውታል ማለት ነው ቀኑ እንደምትመለከቱት። እዚህ ቦታ ላይ ክሌም ኤክስቻንጅ ቴሌግራም ዋሌት እንግዲህ እስከ 23 4 ፒኤም ድረስ ነው ማለት ነው። እንግዲህ ሌላው ነንካስቶዲያል ዋሌቶች ማለት ነው በ26 ነው የሚደረገው ማለት ነው እንደምትመለከቱት። እዚህ ቦታ ላይ አንጥተዋል። እንግዲህ ሶስቱ ለምን ሰጣገባ ውስጥ ገቡ የሚለውን እዚህ ቦታ ላይ እናያለን ማለት ነው። እንግዲህ ወደ ላይ ከፍ ስንል ባይናንስ ትላንትና ላይ መጥቷል ማለት ነው። ኤ ቢግስ ኒውስ ብሎ እንደምትመለከቱት ባይናንስ ላውንች ፑል ሲደረግ ይሄ ላውንች ፑል መደረጉ ለ500,000 ዩዘርስ 20,000 ዶግ እንደሚሰጥ እዚህ ቦታ ላይ ተናግሯል። ወደ ታች ከፍ ብላችሁ እንደምትመለከቱት ቢግ ኒውስ ብላ ባሉበት ማለት ነው አፕቱ 20,000 ዶግስ ዊል ቢ ኤ ጊፍት ይላል እንደምትመለከቱት ፎር ዲፖዚት ኦን ባይናንስ። ባይናንስ ላይ ዲፖዚት ካደረጋቸው ወይም ደግሞ በባይናንስ ዊዝድሮው ታደረጋቸው 20,000 ዶክስ እንደሚሰጥ ተናግሯል ማለት ነው። ለ500 ፈርስት 500,000 ዩዘርስ ነው እንደምትመለከቱት። ሪሜይኒንግ ደግሞ ለሌሎቹ ደግሞ 10,000 ዶግ እንደሚሰጥ ኦቨር አፕቱ 22 ቢሊዮን ዶክስ ብሏል ማለት ነው። ኦን ፈርስት ካም ቤዚስ ይላል እንደምትመለከቱት። ይህን አስመልክቶ ደግሞ ባይቢትም 550 ሚሊዮን ብሏል ማለት ነው። እንዲሁም ደግሞ ኦኬኤክስም ሶስቱ ሰጣገባ ውስጥ ገብተዋል። የሶስቱንም የምናይ ይሆናል ማለት ነው። ወደታች ዝቅ ስትሉ እንደምትመለከቱት ሀይ ዶግስ ብሎ ኢፍ ዩ ዲሳይድ ቱ ቹዝ ባይቢት አስ ዩ ክሌም ኦፕሽን ዶንት ፎርጌት ቱ ቼክ አውት ዘ ካምፒዮን ይልና እንደምት ፕሪፔርድ ፎር ዩ ይላል እንደምትመለከቱት። እዚጋ ቼክ ስትሉት 550 ሚሊዮን እንዳደረገ እዚህ ቦታ ላይ የምናይ ይሆናል። ኦፕን ትሉት አላችሁ እዚህ ቦታ ላይ ማለት ነው። ስለዚህ ኦፕን ስትሉት ምን ያመጣላችኋል ማለት ነው? 550 ሚሊዮን ፕራይስ ፑል እንዳዘጋጁ ይነግረናል ማለት ነው። እዚህ ቦታ ላይ ሰዓት እየቆጠረ ይገኛል ማለት ነው። እዚህ ቦታ ላይ እንግዲህ እየከፈተ ነው የምናየው ይሆናል ማለት ነው። እንደምትመለከቱት በዚህ መልኩ ከፍቷል ማለት ነው። 550 ሚሊዮን ፑል ፕራይዝ ተዘጋጅቷል ማለት ነው። እንደምትመለከቱት ሰዓቱን እዚህ ጋር 5 ሰዓት 5 ዴይስ ከአምስት ሰዓት አካባቢ እየቆጠረ ይገኛል ማለት ነው። ስለዚህ ሬጂስተር አድርጉ በዚህ ይላሉ። ስለዚህ ሌላው ደግሞ በሶስተኛ ደረጃ የምንመለከተው ደግሞ ኦኬኤክስ ነው። ኦኬኤክስም እንግዲህ እንደዚሁ አዘጋጅቷል ማለት ነው። ስለዚህ ሶስቱም ሽሚያ የያዙ ይመስላሉ ማለት ነው። ስለዚህ ማንኛው ይሻላል የሚለውን እንግዲህ የእናንተ ዲሳይድ የምታደርጉት ራሳችሁ ትሆናላችሁ ማለት ነው። ከዚህ እንውጣና ደግሞ የኦኬኤክስን እንመለከት ማለት ነው። ኦኬኤክስ ደግሞ ስንመለከት ከታች ወረድ ብላችሁ እንደምትመለከቱት ኢፍ ኦኬኤክስ ኢዝ አን ኤክስቻንጅ ኦፍ ዩር ቾይስ ቼክ አውት ዘይ ሃቭ ፕሪፔርድ ፎር ዩ ይላል እንደምትመለከቱት። ኦኬኤክስ ደግሞ ያዘጋጁላችሁን አሁንም ማየት ትችላላችሁ ይላሉ። እዚ ጋ ቼክ ኢት ሂር የሚለውን አንድ ጊዜ ክሊክ ስናደረግ ከዛ ኦፕን ይመጣልናል ማለት ነው። እሱንም የተዘጋጀልንን እዚህ ቦታ ላይ ማየት እንችላለን ማለት ነው። ስለዚህ ሶስቱንም ዋሌቶች የመረጥን ምርጫችን እንደምትመለከቱት ሼር የፕራይዝ ፑል 50,000 ዩኤስዲቲ ፎር ዶክስ ዲፖዚት ኤንድ ትሬዲንግ እንደምትመለከቱት በዚህ መልኩ 50,000 ዩኤስዲቲ አዘጋጅተዋል ማለት ነው። እንግዲህ ይሄ ስፔሲፊክ አድርገው ይዘሩን አልተናገሩም። እንደምትመለከቱት ኦገስት 16 ይላሉ። እንደምትመለከቱት ሴፕቴምበር 6 ድረስ ነው የተዘጋጀው ማለት ነው። ስለዚህ ኦኬኤክስም በዚህ መልኩ አዘጋጅተዋል ማለት ነው።
ስለዚህ ይሄንን ምትመርጡ ከሆነ ደግሞ በዚህ መልኩ 50000 USDT አዘጋጅቻለሁ ይላል ነው። ስለዚህ ምርጫው እናንተ ይሆናል ማለት ነው። እንግዲህ ይሄ መረጃ ከተቀማችሁና ደግሞ ጥሩ ነው ካላችሁ ዲስክሪፕሽን ቦክስ ላይ እናንተን አስተያየትና ሪኮመንዴሽን አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ከበሩልኝ። ስለመጣችሁና የቻናል ተመራጭ ስለአደረጋችሁልኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ